የአፍሪካ ብስክሌት ሻምፒዮና በትናንትና ውሎ የወጣቶች የዙር ውድድር ተደርጓል። በወንዶች ሩዋንዳ፣ በሴቶች ደግሞ ኤርትራ አሸናፊ ሆኗል። ተጨማሪውን ከስለሽ ተሾመን እንከታተል። አራተኛ ቀኑን በያዘው 14ኛው የአፍሪካ ብስክሌት ሻምፒዮና በወጣት ሴቶች 46.4 ኪሎ ሜትር እና በወጣት ወንዶች 104.4 ኪሎ ሜትር ውድድር ተካሂዷል። በወጣት ሴቶች ሀገራችን ኢትዮጵያን ጨምሮ አራት ሀገራት ተሳትፈዋል። ኢትዮጵያ 6 እንዲሁም ኤርትራ 4 ተወዳዳሪዎችን ሲያሳትፉ ሩዋንዳና ደቡብ አፍሪካ እያንዳንዳቸው አንዳንድ የብስክሌት ስፖርተኞችን አሳትፈዋል። በውድድሩም ኤርትራ የወርቅና የነሐስ ሜዳሊያ ስታገኝ፣ ሩዋንዳ የብር ሜዳሊያን መውሰድ ችላለች። ማራኪ ፉክክር በታየበት በዚህ ውድድር ዳናይት ጸጋዬ ከኤርትራ ውድድሩን በአንደኛነት ስታጠናቅቅ፣ ዲያኒን ጋብሪ ከሩዋንዳ ሁለተኛ ደረጃን ይዛለች። እንዲሁም ዮርዳኖስ እርሶም ከኤርትራ ሶስተኛ ሆና ጨርሳለች። በተመሳሳይ በወጣት ወንዶች 104.4 ኪሎ ሜትር በተደረገ ውድድር 7 የተለያዩ ሀገራት የተሳተፉ ሲሆን ከሲሼልስና ከናሚቢያ በስተቀር 5ቱ ሀገራት እያንዳንዳቸው ከ3 በላይ ወጣት የብስክሌት ስፖርተኞችን ማሳተፍ ችሏል። ጠንካራ ፉክክር በታየበት የወጣት ወንዶች ውድድር ሩዋንዳዊው ሁሩ ሩኒስ በአንደኝነት ውድድሩን ሲያጠናቅቅ፣ ዩዌላስ መሮምና ዮሐንስ ገብረ ህይወት ከኤርትራ እያንዳንዳቸው ሁለተኛና ሶስተኛ ሆነው ጨርሰዋል። ዛሬ በተደረገው በሁለቱም ጾታዎች ኢትዮጵያውያን ተወዳዳሪዎች አራተኛና አምስተኛ ደረጃን ይዘው አጠናቀዋል። የውድድሩ ተሳታፊ ስፖርተኞች ፉክክሩ ምን ይመስል እንደነበረ ተናግረዋል። በጣም ጥሩ ነበር ማለት ኢትዮጵያ እንደን አብሊ ለንቀኒ ፉክክሩ በጣም ጥሩና ጠንካራ ነበረ። የአፍሪካ ሻምፒዮና እንደመሆኑ መጠን ቀላል የሚባል ተፎካካሪ አልገጠመኝም። በቡድን ስራና በጓደኞች እርዳታ ላሸንፍ ችያለሁ። በቀሳላ በቀጋንታ ከአቅወት ኪሎ ማለት ኮምፒቲሽን ዋዝ ቬሪ ሃርድ። ፉክክሩ በጣም ጠንካራ ነበር። የኛ ተወዳዳሪዎች አራታችን ተጠባብቀን ነበር የምንሄደው። የቡድን ስራ ነው ስንሰራ የነበረው እና ማሸነፍ ችለናል። ፉክክሩ ጠንካራ ቢሆንም በቡድን ስራ እንዳሸነፉም ተናግረዋል። ሳላ ሀገዝ ደቅ ጋንታ ይበቃል። የቡድን ስራ መስራታችን አሸንፌ እንድወጣ ረድቶኛል። የቡድን ስራ በመስራታችን ሀገራችን ጥሩ ውጤት እንድታስመዘግብ አድርገናል። በዚህም ደስተኛ ነኝ። የአየሩ ጸባይ ሞቃታማ መሆኑ በውድድሩ ላይ ተጽዕኖ እንደፈጠረባቸውም ተናግረዋል። ዶንጊና ስለድ መጠነ ስፍለህ ተመጀመርታ ማለት አንተ ማለት ናርኢና ታቦታ ና ይኩር ነው። አየሩ ሞቃታማ ስለሆነ መጀመሪያ ከብዶኝ የነበረ ቢሆንም ቀስ በቀስ እየለመድኩት መጥቼ አሸናፊ ለመሆን በቅቻለሁ። ዳንኤል ጓንዳ፣ የአየር ጸባዩ ከሀገራችን ኡጋንዳ ጋር ፍጹም የተለያየ መሆኑ በጣም ከብዶኝ ነበር። እስካሁን በተደረገው ውድድር ኢትዮጵያ 7 ወርቅ፣ ኤርትራ 3 ወርቅ፣ ሩዋንዳ 2 ወርቅ እንዲሁም ደቡብ አፍሪካ 1 ወርቅ ማግኘት ችሏል። ይኸው 14ኛው የአፍሪካ ብስክሌት ሻምፒዮና ዛሬ የሚጠናቀቅ ይሆናል። የመጨረሻ ቀን ውድድሮችም እየተደረጉ ነው የሚገኙት። ጠዋት ላይ 2 ውድድሮች ተደርገዋል። በሴቶች የወጣቶችና አዋቂዎች ውድድር በሁለቱም ጾታ ኤርትራ የወርቅ ሜዳሊያ አግኝታለች። በአዋቂዎች ምሳና ደበሳይ ከኤርትራ ስታሸንፍ፣ ኢየሩስ ተስፋውን ከኢትዮጵያ ሁለተኛ ደረጃን ይዛ አጠናቃለች። ዮሐና ቫንዶዌት ደግሞ ከደቡብ አፍሪካ ብር ነሐስ አግኝታለች። ከ23 ዓመት በታች ኤርትራዊ ደሴት ኪዳኔ ስታሸንፍ፣ ሰላም አምሀ ከኢትዮጵያ ብር፣ አዋ ባምጎ ከቡርኪና ፋሶ ነሐስ ወስዷል። ኤርትራ እስካሁን ያላትን የወርቅ ብዛት ወደ 5 ከፍ ስታደርግ፣ ኢትዮጵያ ደግሞ በ7 የወርቅ ሜዳሊያ ትመራለች። የኢትዮጵያ እግር ኳስ ፌዴሬሽን ዳንግላ ከተማ ከላስታ ላሊበላ ባካሄዱት የአንደኛ ሊግ ውድድር ቅጣት ማስተላለፉ ይታወሳል። ይህን ተከትሎ
ዳንግላ እግር ኳስ ክለብ ቅጣቱ የተጋነነና የክለቡን ህልውና የሚፈታተን ነው ብላል። የወረዳው የዳንግላ ከተማ የመንግስት ኮሙኒኬሽን ጽፈት ቤት መረጃውን አድርሶናል። ጻድቁ አለመራው ደግሞ እንደሚከተለው ያቀርባል። የካቲት 17 2011 ዓ.ም ምረት በዳንግላው ለግብ ስቴዲየም ዳንግላ ከተማ ከላስታ ላሊበላ በነበራቸው አንደኛ ዙር አንደኛ ሊግ እግር ኳስ ጨዋታ በተፈጠረ አለመግባባት ጨዋታው ከ65ኛው ደቂቃ በኋላ እንዲቋረጥ ምክንያት ሆኗል። ይህንን ተከትሎም የኢትዮጵያ እግር ኳስ ፌዴሬሽን የዳኞችን ሪፖርት መሰረት በማድረግ ከዳንግላ ከተማ እግር ኳስ ክለብና ከቡድን መሪው ላይ የቅጣት ውሳኔ አስተላልፏል። ከቅጣቶቹ መካከል በለቱ ጨዋታ የዳንግላ ከተማ እግር ኳስ ክለብ የፎርፌ ተሸናፊ ሆኖ 3 የግብ ዕዳ እንዲመዘገብለት፣ ባንጻሩ የላሊበላ እግር ኳስ ክለብ 3 ነጥብና 3 ተጨማሪ ግብ እንዲመዘገብለት ውሳኔ አስተላልፏል። ከዚህም በተጨማሪ ክለቡ የ150,000 ብር ቅጣት እንዲሁም የቡድን መሪው የ25,000 ብር የገንዘብ ቅጣት በ10 ቀናት ጊዜ ውስጥ ለፌዴሬሽኑ ሂሳብ ክፍል ገቢ እንዲያደርጉ ወስኗል። የኢትዮጵያ እግር ኳስ ፌዴሬሽን የዳንግላ ከተማ እግር ኳስ ክለብ ከዚህ በፊት ከሰበሰባቸው ነጥቦች ወይም ወደፊት ከሚሰበሰባቸው ነጥቦች ውስጥ 5 ነጥብ እንዲቀነስበት ከመወሰኑም በላይ 5 ያህል ቀጣይ ጨዋታዎችን ከሜዳው ወጥቶ ከዳንግላ ከተማ በ200 ኪሎ ሜትር ርቀት በፌዴሬሽኑ በተመዘገበ ሜዳ እንዲጫወት ውሳኔ አስተላልፏል። ፌዴሬሽኑ ክለቡ የሚጫወትበት ሜዳ በሽቦ ታጥሮ ደጋፊዎች ከተጫዋቾች እስኪለዩ ድረስ ከሜዳው ውጭ በመጫወት እንዲቀጥልም ከውሳኔው ላይ ተቀምጧል። ይህንን ተከትሎ የዳንግላ ከተማ እግር ኳስ ክለብ አመራሮች የደጋፊ ማህበሩ የተወሰነው ውሳኔ የተጋነነ እንደሆነ ተናግረዋል። ተጎጂዎች የሕክምና እርዳታ እንዳያገኙ አድርገዋል በሚል የ25,000 ብር ቅጣት የተላለፈባቸው የቡድን መሪውም የአንድ ወገን ብቻ ሪፖርት መሰረት በማድረግ የተወሰነ ውሳኔ አግባብ እንዳልሆነ ገልጸው ፌዴሬሽኑ መረጃዎችን ማየት ነበረበት ብለዋል። እጅግ የተጋነነ ቅጣት ነው። ከዛም ባለፈ እንደ ቡድን መሪ 25,000 ብር ተቀጧል። ሶ ይሄ ቡድን መሪው አላሳከመም፣ መኪና አላስመጣም የሚለውም ስህተት ነው። ፌዴሬሽኑ ሲያይ የዳኞችንና የኮሚሽነሮችን ሪፖርት ብቻ ነው ያየው። እንግዲህ በዚህ ሂደት ውስጥ የራስን ጥፋትም የመሸፈን ቴንደንሲ ይኖረዋል የሚል እምነት አለኝ። የክለቡ ደጋፊ ማህበር ፕሬዝዳንት በበኩላቸው ችግሩ እንዲፈጠር የዳኞች እርስ በርስ አለመግባባት ምክንያት መሆኑን ገልጸው ውሳኔው የተጋነነ እንደሆነ ተናግረዋል። እውነቱ በጣም ነው ያዘን ነው፣ ተገቢም አይደለም። በጣም የሚያሳፍር ፌዴሬሽን ነው በእውነቱ። እንደዚህ አይነት ነገር 175,000 ብር ገደማ አንድ ከታች የመጣን ክለብ መቅጣት በጣም የሚያሳዝን ነገር ነው። ፌዴሬሽኑ የወሰነው ውሳኔ እግር ኳስን ይበልጥ የሚያቀጭጭ ነው ያሉት ደግሞ የክለቡ ምክትል ፕሬዝዳንት አቶ አክለው ታመነ ናቸው። ሜዳ ላይ ፎርፌ ሰጠው፣ ሜዳ ላይ ገብተው ጨዋታ ከተጀመረ በኋላ እንደገና ፎርፌ የተሰጠበት ሰው ነጥብ ተነስቶ ለሌላ ወገን ተሰጦ ምን አይነት ቅጣት እንደተቀጣ እኔ ምን አይነት አሰራር እየተሰራ እንደሆነ ለእኛም ግልጽ አይደለም። ፌዴሬሽኑ ጉዳዩን በጥልቀት እንዲመለከተውና መረጃዎችን ታች ድረስ ወርዶ በማጣራት ፍትሐዊ ውሳኔ እንዲሰጣቸው ጠይቀዋል። ይህን አስመልክቶ የኢትዮጵያ እግር ኳስ ፌዴሬሽን የሕዝብ ግንኙነት ኃላፊ አቶ ባህሩ ጥላሁን ክለቡ ይግባኝ ማለቱን በመጥቀስ የይግባኝ ሰሚ ኮሚቴ ውሳኔ ከመስጠቱ በፊት በጉዳዩ ላይ ምንም አይነት ምላሽ ለመስጠት እንደማይፈልጉ ሀሳባቸውን በስልክ ሰጥተውናል። የዳንግላ እግር ኳስ ክለብ ይግባኝ ስላቀረበ ይግባኝ ሰሚ ኮሚቴ ደግሞ አሁን የእናንተ ያቀረባችኋቸውን ጥያቄዎች በጠቅላላ መርምሮ ምላሽ ነው የሚሰጠው ማለት ነው። አንድ ላይ በማድረግ ማለት ነው። ግን እኛ እንደ አንድ የተቋሙ የህዝብ ግንኙነት ተጠሪ በዚህ ነው የሆነው ለማለት እንቸገራለን። ምክንያቱም ጉዳዩን የፍትህ አካል ስለያዘው የፍትህ አካል የራሱን ውሳኔ እስኪያስተላልፍ ድረስ ያለውን ነገር እኛ አስተያየት መስጠት አንችልም። ነገር ግን እነሱ ምላሽ ከሰጡ በኋላ ግን በእያንዳንዱ ነጥብ ላይ ማብራሪያ እና አስተያየት መስጠት ይቻላል የሚል መልስ ነው ያለው።